ተነስተለን ተመልካቾቻችን ከአፍሪካ ረነሰንስ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በቅድሚያም አባይት ሀገር ውስጥ ክንዋኔዎችን አስቀድማለሁ። የኢትዮጵያ የኬንያና የኤርትራ የሶስትዮሽ ውይይት ስኬታማ ነበር ተባለ። ኢትዮጵያ ኤርትራና ኬንያ በሶስትዮሽ ግንኙነት ላይ ተወያይቷል። የሶስቱ ሀገራት መሪዎች በቀጠናው ኢኮኖሚያዊ ውህደት በማምጣት በሚቻልበት ጉዳዮችና በሚስተዋሉ ወቅታዊ ጉዳዮች ዙሪያ መወያየታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት ያገኘነው መረጃ ያመለክታል። ጠቅላይ ሚኒስትር ዶክተር አብይ አህመድና የኬንያው ፕሬዝዳንት ኡሁሩ ኬንያታን አስመራን ጎብኝተዋል። አስመራ ዓለም አቀፍ ፕላን ማረፊያ ሲደርሱም የኤርትራ ፕሬዝዳንት ኢሳያስ አፈወርቄ ደማቅ አቀባበል አድርገውላቸዋል። መሪዎቹ በኤርትራ በነበራቸው ጉብኝት በሀገራቱ የሚገኙ የተለያዩ የልማት ተቋማትን ተመልክተዋል። የተለያዩ ግድቦችን፣ የፀሐይ ኤሌክትሪክ ኃይል ማመንጫ ማዕከላትንና የከብት እርባታ ጣቢያዎችንም የጎበኙ ሲሆን የሶስትዮሽ ውይይቱ ዶክተር አብይ ስልጣን ከያዙ በኋላ የምስራቅ አፍሪካ ሀገራት ግንኙነት ለማጠናከር የሚሰሯቸውን ስራዎች አንዱ አካል ነው ተብሏል። African Artists Peace Initiative ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስን ደሻልም ነው አለ። African Artists Peace Initiative የተሰኘው በአፍሪካ ህብረት ስር ያለ አንድ የሽልማት ድርጅት ጠቅላይ ሚኒስትር አብይ አህመድንና ፕሬዝዳንት ኢሳያስ አፈወርቄን ልሸልም ነው ብሏል። ተቋሙ መሪዎቹ በሁለቱ ሀገራት መካከል ሰላም እንዲሰፍንና የህዝብ ለህዝብ ትስስሩ ዳግም እንዲመለስ ላበረከቱ ታስተዋጽኦ እውቅና ለመስጠት ሲል የፊታችን ቅዳሜ የካቲት 30/2011 ዓ.ም ሽልማቱን እንደሚያመረክት በኢትዮጵያ የአፍሪካ አርቲስት ፔስ ኢኒሼቲቭ አስተባባሪ አቶ አብይ መልስ ገልጿል። ከአምስት አመት በፊት በ28ኛው የአፍሪካ ህብረት የመሪዎች ጉባኤ የተቋቋመው እንቅስቃሴው በአህጉር ደረጃ አርቲስቶችና ኪነጥበብ ላይ ያሉ ባለሙያዎችን በማስተባበር ለሰላም ማስፈን የራሳቸውን አስተዋጽኦ እንዲያደርጉ የሚያስተባብር እንቅስቃሴ እንደሆነም ሰምተናል። በመሆኑም የውቅና ሽልማቱ ላለፉት 4 አመታት በአህጉሪቱ ለሰላምና መረጋጋት የሚበረታታ ስራ ለሰሩ አካላት ሲሰጥ መቆየቱን ተቋሙ አስታውቋል። ለዋቢነትም በአፍሪካ ህብረት ለሴቶች ሰላምና መረጋጋት ላይ አስተዋጽኦ ያደረጉት ማዳም ቤኔታዳያቸውን መሸለሙ ይታወሳል። ከ2.5 ሚሊዮን ብር በላይ የሚገመት ኮንትሮባንድ በቁጥጥር ስር ዋለ። በድሬዳዋ ከተማና ያቤሎ አካባቢ በድምሩ 2.5 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ በቁጥጥር ስር ውሏል። ግምታዊ ዋጋው 1 ሚሊዮን 300 ብር የሆነ ኮንትሮባንድ ልባሽ ጨርቅና ሲጋራ የካቲት 22 ቀን 2011 ዓ.ም ከሌሊቱ 6 ሰዓት ድሬዳዋ ውስጥ አዲሱ ኬላ ተብሎ በሚጠራው ሰፈር በቁጥጥር ስር ውሏል። የድሬዳዋ ጉምሩክ ቅርንጫፍ ጽህፈት ቤት እንዳስታወቀው ኮንትሮባንዱ መጋዘን ውስጥ ተከማችቶ ያለ ህብረተሰቡ ባደረገው ጥቆማ ሊያዝ ችሏል። በተመሳሳይ ግምታዊ ዋጋው ከ1 ሚሊዮን ብር በላይ የሆነ የኮንትሮባንድ ንግድ ውስጥ የተገኙ አልባሳትና ኤሌክትሮኒክስ ምርቶች የካቲት 22 ቀን 2011 ዓ.ም ያቤሎ የመቆጣጠሪያ ጣቢያ በቁጥጥር ስር ውሏል። ከገቢዎች ሚኒስቴር እንዳገኘነው መረጃ የኮንትሮባንድ ዕቃው በሰሌዳ ቁጥር 47799 ኦሮ ተሽከርካሪ ሲጓዝ በጸጥታ ኃይሎች ተይዟል። የኢትዮጵያ ዲያስፖራ ኤጀንሲ ድረገጽና የማህበራዊ ሚዲያ ይፋ ሆነ። የኢትዮጵያ ዲያስፖራ ኤጀንሲ በይፋ ስራ መጀመሩን በተመለከተ በተዘጋጀው ፕሮግራም ላይ የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነን ጨምሮ ጥሪ የተደረገላቸው ሚኒስትሮች፣ የኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊትና ምክትል ዋና ዳይሬክተር ሙሐመድ እንድሪስ፣ የክልል መስተዳድር ተወካዮች፣ የዲያስፖራ ማህበር አመራሮች፣ የዓለም አቀፍ ተወካዮችና ጥሪ የተደረገላቸው ልዩ ልዩ እንግዶች ተገኝተዋል። ወይዘሮ ሂሩት ዘመነና የኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት የመክፈቻ ንግግርም አድርገዋል። ምክትል ዋና ዳይሬክተሩ አቶ መሐመድ እንድሪስ የኤጀንሲውን ድረገጽና የማህበራዊ ሚዲያ ገጾችን ይዘት በተመለከተ ገለጻና ማብራሪያ ሰጥተዋል። በዚሁ መሰረት የኤጀንሲው ድረገጽ www.ethiopiandiasporaagency.org፣ የኤጀንሲው ፌስቡክ ገጽ አት ዲያስፖራ ኤጀንሲ፣ የኤጀንሲው ትዊተር ገጽ አት ዲያስፖራ ኤጀንሲ፣ የኤጀንሲው የዩቲዩብ ገጽ ኢትዮጵያን ዲያስፖራ ኤጀንሲ በመሆን ይፋ ተደርጓል። በኢትዮጵያ የተጀመረውን የቴክኖሎጂ መነሻ ለመደገፍ 54 ካፒታል የተባለው የግል ኩባንያ 6 ሚሊዮን ብር ድጋፍ አደረገ። 54 ካፒታል በኢትዮጵያ በተለያዩ ዘርፎች በመስራት ላይ ያለ ሲሆን የምርመራ ስራዎችን ወደ ምርት አገልግሎትና ሀብት እንዲቀየሩ ለማድረግ የቴክኖሎጂ የስራ እድል ፈጠራን ለማበረታታት የመጀመሪያውን ዙር የገንዘብ ድጋፍ ነው ያደረገው። በሰው ኃይል ስልጠናና በሌሎች ቴክኒክ ጉዳዮችም እገዛ እንደሚያደርግ ቃል ገብቷል። ድርጅቱ
ከኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነትም ተፈራርሟል። ስምምነቱን የኢኖቬሽን ቴክኖሎጂ ሚኒስትር ደኤታ ዶክተር ሹመቴ ግዛውና የ54 ካፒታል መስራች ሰዓድ አውድ ፈርመውታል። ዶክተር ሹመቴ የምርመራና የፈጠራ ስራዎችን ወደ ምርትና አገልግሎት ለማስገባትና ወጣቶች ቴክኖሎጂ ማዕከል ያደረገ የሥራ ፈጠራን ለማበረታታት የኢኖቬሽንና ቴክኖሎጂ ሚኒስቴር የጀመረውን የ2022 ስትራቴጂ ተግባራዊ ለማድረግ የግሉ ዘርፍ የበኩሉን አስተዋጽኦ ለማድረግ ከዚህ ተቋም መማር አለበት ብለዋል። 54 ካፒታል በኢኖቬሽንና ቴክኖሎጂ ዘርፍ የገንዘብ ድጋፍ ያደረገ የመጀመሪያው የግል ተቋም ነው። ከኤችአይቪ ኤድስ ጋር ከሚኖሩ ጠቅላላ የአሜሪካን ዜጎች መካከል ከግማሽ በላይ የሚሆኑት ኢትዮጵያውያን ናቸው በሚል በማህበራዊ ሚዲያዎች እየተናፈሰ ያለው የሐሰተኛ መረጃ በአሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስብዕና ላይ አሉታዊ ተጽዕኖ የሚፈጥር ነው ሲሉ በሀገሪቱ የሚኖሩ የሕክምና ባለሙያዎች ተናገሩ። ቶፕ መረጃ በተባለውና ኢትዮጵያውያን ግለሰቦች በሚያስተዳድሩት በዚሁ ቻናል ላይ የተለቀቀው ይኸው ከእውነት የራቀ መረጃ ቻናሉ ምንጭ ብሎ ከጠቀሰው የአሜሪካ በሽታ መቆጣጠርና መከላከል ማዕከል ሪፖርት ጋር ጭራሹን የማይገናኝ የፈጠራ ወሬ ነው ተብሏል። ዝርዝሩን መላኩ ብራኑ አዘጋጅቶታል። ባለፈው 2018 የፈረንጆች አመት መጨረሻ ሳምንት ዩቲዩብ ላይ ተጫነውና ከቅርብ ጊዜ ወዲህ በተለያዩ የማህበራዊ ሚዲያዎች በስፋት እየተራገበ የሚገኘው ይህ ዜና በኤችአይቪ ኤድስ ከተያዙ አጠቃላይ አሜሪካውያን ቁጥር ውስጥ ከግማሽ በላይ የሚሆኑት ኢትዮጵያውያን ናቸው ይላል። ቻናሉ ለዚህ ዜና በመንጭነት የተጠቀመው የአሜሪካ የበሽታ መቆጣጠርና መከላከል ማዕከል በ2018 ያወጣው የኤችአይቪ ስርጭት ዳሰሳ ሪፖርት መሆኑንም ገልጿል። በጣም አስደንጋጭ ወሬ ነው። አብዙ ለአሜሪካ ተጓዦችና በአሜሪካ የምትኖሩ ትውልደ ኢትዮጵያውያን ይሄ በጣም አሳዛኝ ዜና ነው። ትላንትና የአሜሪካ በሽታ መቆጣጠሪያ ኤጀንሲ አንድ መረጃ አውጥቷል። ያም እንግዲህ ለመጀመሪያ ጊዜ ኢትዮጵያውያን ሰቅለው ተገኝተዋል። ያም እንግዲህ በደና ነገር ሳይሆን ስማችን በመጥፎ ነገር ተነስቷል። የአሜሪካ በሽታ መቆጣጠሪያ ኤችአይቪ በሽታ የያዛቸው ኢትዮጵያውያን 52 በመቶ እነሱ እንደሆኑ አብስሮናል ማለት ነው። እንግዲህ ይሄ ነገር በጣም ያሳዝናል። 52 በመቶ ማለት አሜሪካ ውስጥ ከሚኖሩ የኤችአይቪ በሽተኞች በአጠቃላይ ከግማሽ በላይ የሚሆኑት ኢትዮጵያውያን እንደሆኑ ዘገባው ያሳያል። ይሄም በጣም የሚያሳዝን ነገር ነው። ቻናሉ ያቀረበው መረጃ የፈጠራ ዜና ነው የሚሉት አሜሪካ የሚኖሩ ኢትዮጵያውያን የሕክምና ባለሙያዎች ግን የሀገሪቱ በሽታ መቆጣጠርና መከላከል ማዕከል እንዲህ አይነት መረጃ አላወጣም ይላሉ። ለዚህም ማዕከሉ ለመጨረሻ ጊዜ ይፋ ያደረገውና ከ2010 እስከ 2016 ያለውን የአምስት ዓመት የአሜሪካ ኤችአይቪ ኤድስ ስርጭት በተመለከተ በ2018 ያወጣውን መረጃ ዋቢ ያደርጋሉ። አርቲስት ቲቪም ይህንኑ የማዕከሉን መረጃ ፈትሾ ቶፕ መረጃ በተባለው የዩቲዩብ ቻናል የተዘገበውን ዜና የሚያጠናክር መረጃ ማግኘት አልቻለም። በማዕከሉ ሪፖርት ላይም የኢትዮጵያ ሚሆን የየትኛውም ሀገር ስም ያልተጠቀሰ መሆኑንም አጣርቷል። የአሜሪካ የበሽታ መከላከልና መቆጣጠር ማዕከል በሀገሪቱ ያለውን የአምስት ዓመት የኤችአይቪ ስርጭት መጠን የሚያመለክተው መረጃ እንደሚጠቁመው በሀገሪቱ ከሚኖረው አጠቃላይ ሕዝብ 1.1 ሚሊዮን የሚሆኑ ዜጎች የኤችአይቪ ቫይረስ በደማቸው ውስጥ ያለባቸው ናቸው። ከነዚህ መካከል ከሰባቱ አንዱ በበሽታው መያዙን እንኳን አያውቅም ይላል ሪፖርቱ። እንደ ሪፖርቱ በተደረገው ዳሰሳ ከፍተኛው የበሽታ መዛመት ቁጥር የታየው በግብረ ሰዶማ ያለ ነው። የአሜሪካ ኤችአይቪ ተጠቂዎች ቁጥር ለአመታት የቁጥር ለውጥ ሳያሳይ ባለበት የዘለቀ ቢሆንም በ2015 ግን 38500 አዳዲስ በቫይረሱ የተያዙ ሰዎች መገኘታቸውን ሪፖርቱ ያመለክታል። ቶፕ መረጃ ቻናል ማዕከሉ 52 በመቶ የኤችአይቪ ተጠቂዎች ኢትዮጵያውያን ናቸው የሚል ሪፖርት አውጥቷል ቢልም የኢትዮጵያውያን ስም ያልተጠቀሰበት የማዕከሉ ሪፖርት ግን በተቃራኒው ጥናት በተደረገባቸው አምስቱ ዓመታት ውስጥ በጥቁር አሜሪካውያን ላይ የበሽታው ስርጭት መጠን መቀነሱን ነው የሚናገረው። በነጮች በሂስፓኒክና በላቲን ዝርያ ባላቸው አሜሪካውያን ዘንድ የበሽታው ስርጭት መጠን ጭማሪ ያላሳየ ቢሆንም በጥቁር አሜሪካውያን ላይ ግን ቀንሶ ታይቷል ይላል ሪፖርቱ። እንደ ማዕከሉ ሪፖርት በ2016 የፈረንጆች አቆጣጠር የኤችአይቪ ምርመራ ከተደረገላቸው አፍሪካ አሜሪካውያን ውስጥ 6804ቱ የሞቱ ሲሆን ሞታቸው ግን ከበሽታው ጋር የተገናኘ ስለመሆንና ለመሆኑ የተጣራ ነገር የለም። ሪፖርቱ ለተመሳሳይ ጾታ ግንኙነት በብዛት የተጋለጡ ናቸው የሚላቸውን አፍሪካ አሜሪካውያን ለበሽታው የመጋለጥ እድላቸውም የዚያን ያክል ከፍተኛ ነው ይላል። ሪፖርቱ በግልጽ እንዳስቀመጠው አፍሪካ አሜሪካውያን ማለት ዝርያቸው ከአፍሪካ ወይም ከላቲን አሜሪካና ካሪቢያን ስደተኞች የሆነ የአሜሪካ ዜጎች የሆኑትም ማለት ነው።
በዚህ ሪፖርት ላይ ኢትዮጵያዊ የሚል ቃል አለመጠቀሱ ብቻ ሳይሆን ስለ ኢትዮጵያውያን HIV ተጠቂዎች የተገለጸ ነገር አለመኖሩን አርትስ ቲቪ አረጋግጧል። የአርትስ ዜና ክፍል ይህን ጉዳይ የሚያዝ የቶፕ መረጃ ቻናል ባለቤቶች በዩቲዩብ የለቀቁትና ያሰት ነው የተባለውን ዜና በተመለከተ መረጃውን ያገኙበት ምንጭ እንዲያሳውቁት ይህን ዜና ከመስራቱ ከአራት ቀናት ቀደም ብሎ በኢሜይል አድራሻቸው ላቀረበው ጥያቄ ባዘጋጆቹ በኩል ምላሽ አልተሰጠውም። በአሜሪካ ከሚኖሩ ኢትዮጵያውያን አክሚዎች መካከል ጥቂቶቹ ጉዳዩን የሚመለከታቸው ኢትዮጵያውያን ባለስልጣናት እንዲያውቁት በትዊተር ገጻቸው ማጋራታቸውን አርትስ ታዝቧል። ከአርትስ ቲቪ ወደ እናንተ የምናቀርበው ዜናዎቻችን ቀጥሏል። ወደ ውጭ ዜናዎች እናልፋለን። አሜሪካ ከፍልስጤም ጋር የምትገናኝበትን ቆንስላ ጽፈት ቤት ዘጋች። ዋሽንግተን ከፍልስጤም ጋር በዲፕሎማሲ የምትገናኝበትን የቆንስላ ጽፈት ቤት ዘግታ በእስራኤል የአሜሪካ ኤምባሲ ስር እንዲጠቃለል አድርጋለች። በድርጊቱ የተበሳጩት የፍልስጤም ባለስልጣኖች ነገሩ ቀድሞውንም ታሞ የነበረውን ግንኙነት ገደሉት በማለት የፕሬዝዳንት ዶናልድ ትራምፕ አስተዳደር ነቅሷል። አልጀዚራ እንደዘገበው አሜሪካ ኢየሩሳሌም የእስራኤል ዋና ከተማ ትሁን ብላ ዕውቅና ከሰጠች ጀምሮ በሁለቱ ሀገራት መካከል ህጋዊ ግንኙነት ተቋርጧል። አሜሪካ ግን በኢየሩሳሌም በዌስት ባንክና በጋዛ ሰርጥ ከቀድሞ የተለወጠ የፖሊሲ ለውጥ የለም የሚል መግለጫ ነው የሰጠችው። ቆንስላ ጽፈት ቤቱ የመዘጋቱ ነገር ባለፈው ጥቅምት ወር በውጭ ጉዳይ ሚኒስትሩ ማይክ ፓምፒዮ በኩል ይፋ ሲደረግ ፍልስጤማውያን በእጅጉ አስቆጥቶ ነበረ። አሜሪካ ለፍልስጤም ይሰጥ የነበረውን በሚሊዮን ዶላር የሚቆጠር የሰብአዊ እርዳታ ገንዘብ ያቋረጠች ሲሆን በምክንያትነት ያነሳችው የፍልስጤም አስተዳደር ለሰላም ድርድር ቸልተኝነት አብዝቷል የሚል ነው። ውድ ተመልካቾቻችን ከአፍሪካ ረነሰንስ ቴሌቪዥን አሁን ደግሞ ከውጭ የዜና ምንጭ በዝርዝር ወደ ምንመለከተው ጉዳይ እንለፍ። ፕሬዚዳንት አብዱላዚዝ ቡተፍሊካ ለአምስተኛ ጊዜ በምርጫ ወዳደራለው ማለታቸው በሀገሪቱ ከአረብ አብዮት ወዲህ ትልቅ የተባለ አመጽ እንዲቀሰቀስ አድርጎታል። ፕሬዚዳንቱ ምርጫውን ባሸንፍም ከአንድ አመት በላይ በስልጣን ላይ አልቆይም ብለዋል። መንገሻ አለሙ የሮይተርስን ዘገባ እንደሚከተለው አዘጋጅቶታል። ሰውየው በመጪው ቅዳሜ 82ኛ አመታቸውን ያከብራሉ። በጤና አክል ምክንያት ላለፉት 6 አመታት ከተሽከርካሪ ወንበር ወርደው ያውቁም። ይሁን እንጂ አዛውንቱ እድሜና ህመም ቢደቁሳቸውም ከስልጣን ጋር ሞት ነው የሚለየኝ ብለው በፈረንጆቹ ሚያዝያ 18 በሚካሄደው ፕሬዝዳንታዊ ምርጫ ለመወዳደር ቆርጠው ተነስተዋል። ይሄ ደግሞ የአልጄሪያን ወጣቶች በእጅጉ አስቆጥቷል። በዚህም ምክንያት በ10 ሺዎች የሚቆጠሩ አልጄሪያን ወጣቶች ከእንግዲህ በቃ የሚል መፈክር ይዘው የአልጀርስን አደባባይ አጥለቅልቀውታል። በአልጄሪያ ቡተፍሊካ ከእንግዲህ በቃቸው የሚል የተቃውሞ ሰልፍ ከተጀመረ 10 ቀናትን አስቆጥሯል። 20 አመት ከበቂም በላይ ነው። ከዚህ በኋላ ለውጥ እንፈልጋለን ቡተፍሊካ የሚል ስም ከእንግዲህ መስማት አንፈልግም የሚል ቁርጥ ያለ አቋማቸውንም አሰምተዋል። አሁን በአልጄሪያ ለተቃውሞ አደባባይ የወጡ ሰዎች ቁጥር ሲታይ እንደ አውሮፓውያን አቆጣጠር በ2011 ከተከሰተው የአረብ አብዮት ወዲህ ታይቶ አያውቅም። ከሁሉም በላይ ወጣቶቹን ያስቆጣው ደግሞ ፕሬዝዳንቱ በቴሌቪዥን በተላለፈ መልእክታቸው እኔ ተውኝ ይቅርብኝ ብዬ ነበር የሚል ንግግራቸው ነው። ነገርየው ለአምስተኛ ጊዜ እንድወዳደር የተላለፈው ውሳኔ በእኔ ሳይሆን ፓርቲዬ በወሰደው አቋም ነው መሆኑ ነው። ምናልባት በመረጥ እንኳ ከአንድ አመት በላይ በስልጣን አልቆይም፣ እንደገና ጠቅላላ ምርጫ እንዲደረግ ጥሪ ያደርጋለሁ የሚል መግለጫም ሰጥተዋል ቡተፍሊካ። በርካቶቹ ግን ስልጣናቸውን አብዝተው ቢወዱ ነው እንጂ ወደዚህ ሁሉ ውጣ ውረድ ከመግባት ቀድሞውኑ አለመወዳደር አቋራጭ መፍትሄ ነበር ይላሉ። ሰልፈኞቹ ተቃውሟቸውን የጀመሩት የጋራ መዝሙሮችን እያሰሙ በተረጋጋና ሰላማዊ በሆነ መንገድ ነው። ቻዎ ቡተፍሊካ፣ ቻዎ ቡተፍሊካ እያሉ ድምጻቸውን ጮክ አድርገው ከማሰማት የዘለለ የረብሻ ምልክትም አላሳዩም ነበር። ይሁን እንጂ የኋላ ኋላ ካድማ በታኝ ፖሊሶች ጋር ግጭት ውስጥ ገብተው በተለይ በቅዳሜው ሰልፍ 183 ሰዎች ቆስለዋል። የቡተፍሊካ ተቃዋሚዎች ፕሬዝዳንቱ ሀገር ለመምራት የጤና ሁኔታቸው ብቻ ሳይሆን በሀገሪቱ የተንሰራፋው ሙስናና ደካማ የኢኮኖሚ ማሻሻያ ፖሊሲያቸው አይፈቅድላቸውም ሲሉ ትችት ያቀርባሉ። የፖለቲካ ተንታኞች በበኩላቸው ቡተፍሊካን ዳግም እንዳይወዳደሩ የሚያደርገውን የተቃውሞ እንቅስቃሴ አደራጅቶ የሚመራው አካል የለውም በማለት የተቃዋሚዎቹን ድክመት አጉልተው ያሳያሉ። ለዚህም ምክንያታቸውን ሲያስቀምጡ የተቀናጀ እንቅስቃሴ ቢኖር ኖሮ ቡተፍሊካን ጨምሮ እንደ አውሮፓውያኑ አቆጣጠር ከ1954 እስከ 1962 አልጄሪያ
ኢትዮጵያን ከፈረንሳይ ቅኝ ግዛት ነጻ ለማውጣት የተዋጉ አንጋፋዎች እስካሁን ሀገሪቱን አይቆጣጠሩም ነበር ይላሉ። በቡተፍሊካ ላይ ቁጣቸው የገነፈሉ ወጣቶችና የዩኒቨርሲቲ ተማሪዎች አሁን ያለውን አገዛዝ ካልቀየርን ወደ ቤት መግባት ብሎ ነገር የለም ይላሉ ነው። እስካሁን በሀገሪቱ በትልቅነቱ የሚታወቀው ባቢዞዋር ዩኒቨርሲቲ ተማሪዎችን ጨምሮ በመላ ሀገሪቱ ከ70 ሺህ በላይ ሰዎች አደባባይ ወጥተው ተቃውሟቸውን አሰምተዋል ነው የተባለው። ተቃውሞው ከሀገር ቤት አልፎም በርካታ አልጀሪያውያን ወደሚኖርበት ፈረንሳይም ተሸጋግሯል ተብሏል። በአልጀርስ የተከሰከሰውን ህዝባዊ አመጽ በመደገፍ ቁጥራቸው ወደ 6000 የሚጠጋ አልጀሪያውያን ዜጎች በፓሪስ ከተማ ተሰልፈው ታይተዋል። አዛውንቱ ቡተፍሊካ ግን የመጣው ይምጣ እንጂ ከቃላቸው ንቅንቅ የሚሉ አይመስሉም።